አብን ብለው በስም ትክት ሲያደርጉ ፌስቡክ ላይ ይጽፋሉ እና ይቻለው ኦሮሞንና አማራን ሆድና ጀርባ ማድረግ ይቻላል ኢትዮጵያን ማዳከም ይችላል በብልጽግና የተመዘገበ የኦሮሚያ ብልጽግና የለም ሶማሌ ብልጽግና የለም የአማራ ብልጽግና የለም አንድ ብልጽግና ነው ያለው ቸኒ ኦነክሽን የተመዘገበ ብርጫ ቦርድ የተመዘገበ ፓርቲ ነው ግን የሚሰራቸው የሚናገራቸው አብን ብለው በስም ትክት ሲያደርጉ ፌስቡክ ላይ ይጽፋሉ እና ይቻለው ኦሮሞንና አማራን ሆድና ጀርባ ማድረግ ይቻላል ኢትዮጵያን ማዳከም ይችላል በብልጽግና የተመዘገበ የኦሮሚያ ብልጽግና የለም ሶማሌ ብልጽግና የለም የአማራ ብልጽግና የለም አንድ ብልጽግና ነው ያለው ቸኒ ኦነክሽን የተመዘገበ ፓርቲ ነው ግን የሚሰራቸው የሚናገራቸው